ተመልካቾቼ ማሚን ትንሽ አሟት ነው ጥርሷን ያመማት ከታያችሁ አያችሁ ጉንጯ በጣም ነው ያመመኝ ሲጋ ማለት ነው ያ ነገ የዶክተር ቀጠሮዋ ሲጀላታለሁ እንሄዳለን አብዛኛው ጥርሷ ይወለቀ በጣም አስቸግሯታል እና አሁን ፊልድት ነው የምታረጊ በቃ መገጣል ሲልም በመድኃኒት ኃይል ነው ያለው ታሁን ይሄ በቃ ወደው ንቀልብ ያረጋግልኝ ደስ ይለኛል እና ብዙ ጊዜ ነው ያስቸግረ ይደርሴ በቃ ወላ አልቋል እና በስብሶ አይደለም ዝም ብሎ በቃ ይሸረፋል ምን ይላል በዛም ግብ ይገባል ነው ለማጥራት ሞክራለሁ እኔ የጥርስም ሲነሳ ራሱ ቀድሞ ያመኛል በእውነት እና ደህና ነኝ አይደል በጣም አትጨነቅ ቆጣ ይደናል ማለት ነው። ኦኬሽ በቃ ቻው እን ላሳያችሁ እንደ ላሳውቃችሁ ይሄ ከመግቡ ሌላ ኦኬሽ በቃ ቻው።